جيب من دونك ولاي اري اوت اشودم سبرال زاري انغدي بابور بابور اني دالم ماسنو بدرو بابور غند غرادا نا غندي سواسري انيم دكم كوتنا غري يالكون دري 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 نديدي كران كوتي ملي تبيرا كوتي تطوتا يا كرميل سينا مياوا وقا شنكورا سينينا توا سيتونا توا سينينا توا سنا لنغدي لغهر كفت نو زار يو منغدو منامن ماكينه يلا من يلا اند تلانت ها برادا ماكينه ان غزا من يرد منو هاي بقى زاري هور نو سو فتا يالن كواسو منان يچوتال هاو زي فتا يبالا لاباتو ها هذه فتاة إلى الدنيا أود أن أكون من شيء نعلم أنت ما أكون نمبر ما في الأنت كبير ميو توضع نفس ناتو تلانتو مكينة منام نبرزي داية زاري لمو كفت منا الله دامان من دي بارا بول عندك مبرات هاي لندي زكتوت سنچوس من አለበت ها በነገራችን ላይ ካንቲባው በጣም ምርጥዬ ነው አሉ። የሌለ ጸደስ ነው። ምርጥ ሰው ነው ያወራነው ሰው ሁሉ ስለ ካንቲባው የሚያወራው ምርጥዬ ነገር ነው። አንደኛ ነው አሉ በጣም ሁላችሁም ከሱ ተማሩ። ከሰፈሩ ነው የጀመረው በቃ ሁሉ ነገር። ካንቲባ ተማሩ። ከፍተ ያሪ እንደ ካንቲባ እኔ ስካውንደር ታምኝ። በጣም በቃ ጋርዱላ አልፈልግም ምናም ብሎ ነው በቃ ብቻውን ነው የሚቀሳቀሰው ከህዝቡ ጋር ማለት ነው። ወላ ቢቢሲ ላይ ያነበብ ነው ስክሪንሾት አድርገና ሳይቸው ነው። እዚህ አይደለም ተከታችን ነው ቆይ ምን ዛምባ ወይ ቻይናዎች ነው አ አዲሱ በዛ ነው መጣ ነው ማታየታ ያ ሽሽም ተይዘናል ይላ ያለ አ ይላ ያለ ከአዳማ ነው የመጣ ነው። ቴኬታችንን ቆርጠና እንትላል ፓ ትላለ ፓፓ እየራስ ምን አለ አዳማውንም እንዲህ ባረጉት በእናትህ ነቅለው ነቅለው እንዳለ ነቅለው ነቅለው እንዳለ ማለት ነው። አምቢሲ እዚህ ጋር ፈረንሳይኝ ሶስቼ ደጋር መከተል ምናምን ባቡር ጣቢያ አቤት ታሪክ አቤት ታሪክ ይመቻቸው አ ይመቻቸው ወላሂ ኡህ አንገዴው እንደመጣሁት ነው ድሮ ባቡር ሻከተፍልን ነው በዚህ ሻከተፍ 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 አንዴ ታይሽ ነው ባ የሌለ ለማ ታሪክ ማስቀመጥ ማለት እንዴ ነው ያዳሞ እኮ አንድ ብረት ነው እኮ ያለው ጭራሽ ጫት ተላልጎት በቃ ምንም ወይኔ
እንግዲህ እንደምትተው እንዳለን ያለው ይሄኛው ነው መሰለኝ ሄደው ውስጥ ተገባላ ታይዞ ኮን ነው አ ታይዞ ነው እና ማሪቱ ቀጥ ሸከተፍ ሸከተፍ አ ወንበሮቹ ነው ማይዶን ቀጥ ማይዶን አ ይሄን በኋላ ስንገባን ደርሷል ወታደሮች ኦኬ አንተ የቀድም ያ አሽዋ ጋለው አንተ ነምበር 1 ጋለው እንደምትወት ያብካ ወታደሮች የቀብር ቦታ ነው ቤተ መንግስት ወይ ምን አለ እንዲህ ታሪክ ብታስቀምጡ ይሄን ይመስላል እንግዲህ ይጃቸው ልጅ የተሰውት ፓይለት ነበር የሰውዬ ሄሊኮፕተር ሄሊኮፕተር ይላል እዚህ ጋርም ጋሽ አሉ ሰም ግን ቢጽፉበት አሪፍ ነበር ያ የቃኔ ሄሊኮፕተር ያ ወፊት ድሬዳዋ ኮንትሮባንድ ይሰርሱ ኮንትሮባንድ ይሰርሱ ካንደኛው ፍርጎ ዳንደኛው ፍርጎ ዘለን ወረደና ምንም የሚሰባበሩት ተሰባበሩ ሰዎች በዚህኛው የቃ ነው የቃ ካርጎ በዚህኛው ነው በዚህኛው ነው ቤተኛው ነው የነገዳችሁት እስቲ ንገሩንስ የዘለላችሁ ሰዎች የወደቃችሁ ኮሜንት ላይ አረ ያልቀም በያ ወደዛ ቺ አገር ነውኩ ማረኝ አገር ነያር መጣን እናተን ነው አባ ግን በጣም በቃ ደስ የሚል ነገር ነው የሰሩት አንዲ ማስጎብኘታቸውና በኋላ ደግሞ ሳይቻል ውስጥ ገብተን ማናም እስከ ሽኒል ይሄዳል ተብሎ ግን አሁንም እንደ አዲስ ምን ተማረክ አለባቸው አ ይሁን አዲሷቸውናን መስራት አይችሉ ሚያልቀ መስሏቸው ነው ከጫፍ እስከ ጫፍ ቁጥር አዶ እንዳለ ሁሉም ፍርጎ ፈረንሳኛ የሚችልስ እቺ ጋራጅ መገጣጥ ነው ይሄ ነው ጋራጅ ባዙ ሽኒል እንዳንደርስ እንደፈለጋችሁ አቦ ይመቻቸው ግን ይሌለ አንቅረስንላችሁ አረ ደስ እንዳል እንደፈለክ ከነናታቸው ራሱ ደስ ይሌለ አቦችን ደግሞ በምን ነበር ማቃት መሰለኝ መፈተሻ ነች ከፊለብስ ከፊል ከባቡሩ ፊለብስ ይሄድ ቴስት የሚያደርጉባታል ቀለል ያለች እንደዚህ ጋሪ ነች እቺ አ ምፈተሻ አለ ባቡሩ ተነስቶ ሊወጣ ሲል አ ከፊት ከፊት የሚያጸዳ እንትን ሀዲ ቼክ የሚያደርጉ እስከ ጥግ ነው እናሳያችሁ ወንድም ይሄው እንዴ ጋራጁ እቢ ስፔር መሰለኝ ያ ስፔር ነው የብረት ማታ ነባ ብረት ሲያ በጣም በቃ ይወሰወሰ ተወሰወስኩ እንጂ አው አውና ቲፒኤል አባዬ ስፔሩ ነው በፊት ጋራጅ ምን አቃም ይቀየርበት ይሄ ነው ግራሽ መሰራበት ቦታ ነው እዚህ ብያጅ ምናምን አዎ ብየዳ የሚጠገነው እዚህ ነው ቡሎን መሰካ መሰራበት ቡሎ ምንድነው ደሞ እ ፍሬን ፍሬን ማያጃ አዎ ዝኛ ዝኛ አዎ ዝኛ ከሬጅስትሮ ምናምን የሚደረገው እዚህ ነው ቶርኖ የሚያረጋው አዎ እዚህ ነው መሰራ
ይሄ ደሞ ዋሃ ታንከር ነው ለሰራተኛ የሚያድለው ይሄ አዎ ዋሃ ታንከር ነው ሁለቱ እነዚህ ሁለቱ አዎ ያ ቦቲ መቶ በዚህኛው ይቀዳላ ያ አዳማው እንዳለ ተነስተው ማን ነው ምንም በቃ አንድ የሆነች ብረት ነው ያለች እዛ ያለው ለጋር ለጋር አዛማ ጫተራ አርገውት ምንም የለም በቃ ውስጥ ኤኮ ማአት እኮ ነው ፍርጎ ራሱ ይሄ ደሞ ድራማ ማረፋቸው ወይ ሰራተኛ ማረፋቸው ይሄ ደሞ ባቡሽወር ማንሻ ነው ይሄ እዚህ ውስጥ ያለው ይሄ ሁለቱ ጋር ኦኬ ማንሻ ነው አንድ ድራማ ሲወርቅ ሄዶ በቃ ያደሞ ዳውቲ ወርሻ እርሻ ሶስት ቦታ ነው እዛ በጎላት እንባ እዛው ጋሪ ጠገናው ጋራ ሶስት ቦታ ነው ይሄ አሰሌ ይባላል ያ በጎላት ይባላል ያ ደሞ ያድቦ ሞተሪስት የሚሰራበት እዛ ማሽሮች ምቆ ማሻአላህ ሙሉ እዚህ ጋር እንዳለ ያለው ከቀደም ጀምሮ የናፍጣ ታንከር ነው ያ ጋዝ ነው ያ በዚህ ነው ለቁ ያ ጋዝ ነው ማህረኛ ይሄ ናፍጣ ነው ያው እዚህ ጋር ነው ውሃ ይሄ ውሃ ታንከር ነው ይሄኛው አዎ ትልቁ ዝናብ እንደወረደ ቀጥታ ይሄ ባብሩ የሚጠጣበት ይሄ ነው የማጠጣው ውሃ ያው ከዚህ ወጥቶ እዛ ላይ ስር ቆሟል እዛኛው ላይ አለ ይሄኛው ይሄዳልና ቀድም ያለው አለው አዛ እዛ ቆሞ በምንድን ነው የሚሰራው ነው በምሮ ሜዶ አለ ወራ እንደምታ አንተ በጣም ታመር ነው አንተ ስፋቱ ራሱ አሁን ሎተራይ ባለ ትራ ምን ነው የሰው ባብር ትላንት ወጥቷል ቀዳም ያለም ትራ ወጥቶ አሁን ደወለኝ ነው ከዚህ ወጥቶ አዎ ተሳፈረን ነው ሰው ሙሉ በሰራል ሰራል ማን አዎ ይሰራል ሙሉ በሙሉ የቆመ ነው ኮይ እኛ እኮ ሙሉ የቆመ ነው እኮ እየሰራ ነው ይሄ ምንድነው ይሄ ብሎ ነው ቆማ ማቀፋ ነው ይሄ አዲዱ እዚህ ጋር ተርወነ ተብረት አለ እዚህ እሺ እዚህ ጋር እዚህና እዚህ ያስራል በዚህ ታሰራ እዚህ ይታሰራል በዚህ ይታሰራል አሁን ይሄ ኦሬዲ ገና ያልተጠቀማችሁት አልተጠቀማ አዲስ ነው አዲስ ነው ገና እነዚህ መኪኖች ራሱ አንተ መኪኖች ላይ አዲስ አበባ ይዞ ወጣ እዚህ ወጣ ይሄ ጥሬ እኮ ነው ይሄ ያው والله ጂፕ ነው ደሞ ጂፕ ነው አዎ ማሻአላ ነው والله ግቢውን አልቀም ነው አትደርስም እኮ እዛ ላይ ላይ በጣም ሩቅ ነው የምድር ባብሩ የድርጅቱ ጋ ለነጂ ነው ነባ ሹፌር ይላል ታ ጂፒ ዛባት ያ ጸድት ያለ ጂፕ ነው ጫባያ والله የሌለ ማለት ሰርች አርጎ ሲይ መኪና ጂፕ ቆለ አረ ያወጣሽው ድምጽ ብራዘር
ماشي زارينو فيديو سرانو دريدو اكمتا ها تشاغرو تيو لزا تقرس مون اندن جاقدم امتاو درس جدو ايه زبنيا بيتن مولو جاكا جانا ازي استراسو اللن جينت ومدر بابر سراتن جوش مالك يا منام منام نيني برم سرم انگري ياون سو يبرم بي أسردتونا أبيت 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 وين با عندي فلوق يسرع الله مدر بابروست لا الله سينغر لفوكرتي مش ايه هو يزبنيو شلغانا كر مولو برات نو انت يزبنيو راس ايه زي يا سيرفيس مسطبك اكيد اكيد متعرب انت ازي قاعد تشي بابور يميلون زفنسا اها يو غاز منا تشي ما اندفر جيبوتي ايثيوبيا تشي ما اندفر تشي ما اندفر بلوكو يزفر تشي ما اندفر اتسني بابور فتنا اتشي ملك قدام كلهم لالچا جيبوتي ايو سيرفيس برادر بزي كان كسر غبطو نان انت بيلوس عارتو لبسنا براش كازي سر غبطو نو انغدي غاز منامن اري بلا اري بلا ما ميدسا غوزو تينشاو منغدون لما سايت نو انجي ቪዲዮ ንኮ በቃ እዚ አስጎብኝ ተንጨረሽ ايه መንገር ሚቀይስ ነው ታቃላ ايهኛው ተረክስ ያረጋው እዚ አችኛና ዞር ተላልች በዚ ነው እንግዲህ መንገዱ እና ሚቀይስ አጃይብ ነው ወይኔ አጃይብ ነው ማነባን ነው ማሳፈር ብረት ነባ ማስተውሻ ነባ እንግዲህ የብረት አፍቃሪ ነው ያ አባቴ ይሄን ወጥ ንጹህ ብረት ይሁላ አባቴ ስንት ሜትር ነው ነው ይመና አንቱለት ሶስ አይ ይወስዶ ነው በቃ ካለከው ይወስዷል አረ ለከታ ጨርሰን ያ ያገር ሀብት ያገር ሀብት ይሄን አላየም አንድ ፍሬ ተለካል እንዴ ከኋላ 60 ፍሬ ቆም ፒፒ ለገ ሀሬ ፒፒ ገንደ ቆሬ ፒፒ ሰባተኛ ባቴ ነገስኩ አዊ ለዳምፒል ስናውቃ በእናት ነው ለዳ ክብደቱን አንስከ በዚህ ክብደብ ሰራ ማለት ነው ጎልድ በርገ በለኝ እቅ ከሁለቀን በኋላ ሁለቀን ነው ላይ ፈጅብኝ ለማፈንዳት ለማፈንዳት ለማበጥ ነው እንጂ ምንም ያልቅ አይደለም ይሄ ጋይስ ሎኮ የሥራን እስተበልና እዚህ ውስጥ ተወሰውሰኛ ላምጥ ዋናው ምን ያረ ላይ አረ ወጣን እኮ በቃና ሶዬ
ايوه بيبوتو مكياي شامنا ابي جايس انغديو غبي انداله برت نو فرغو انغدي يرو توستانا انا يالبت سو بدنب اندركا تسفا انا رغال اه نبا بدنب نا ساينالچو بدنب مالك አሁን ደግሞ ሲነሳ አብረን ይላል በባቡር አ አቡና አንተ ደግሞ ህብረት አፍቃሪ ብረት ብረት ላይ ትሮጣል ለራሴ ያየው አረ ነይ እዚህ ላይ የሆነ ፎቶ ነገር ካለ አረ እና አታስፈራ ያቡኔ ወጣ ነው ፈረው አንዴ አንተ እንትኑ መኪና ውስጥ ላይ ነገር ሰክብ ያይ ምን ውስጥ መኪና ውስጥ ገብቶ ይጣልኩት ያሰማኝ አንተ ራስህ ድፍረት ያ ራስህ ካለ ብራዘር አላ ተብሎ ይሁን ባት ይሁን አቡ እኔ ከዚህ ጋር ነው ፎቶ እንደዚህ ሰልፊ ምናምን አስተኝ ላንሳሽ ወረም አዎ ከዚህ ጋር ማንሳኝ እንዴት አተነ ያነሰውሽ ነው አራንተ አራነ ባ ደሞ በሚያስፈራው ጋር ያመጣሽ እዲ ጫካ ጫካ እዲ ብራዘር ግን ነበር ያሉ በቦታ አስተውቃለ ግን ቸክ ተበላለ ግን ለናንተ ብለኔው ጫካ ውስጥ አስኔክ አለ እየተባለ يا الله باينور نو ميغرمني يولا برت سنت عامت انا راسو زي جبتي اسني كوني سرو لا بنور ها برتو سر لا بنور كوني راسو انملس ود بابوراچ انغدي بالاوين يدرونا ياونون بابور اسايتناچ يالا باديسو بابور متان አሁን ደሞ በድሮ ባቡር ልሄድ ነው እናንተ ላይ ካታረጉ ይወልኝ ብረት እናት አንተ ምድር ያጣመው ብረት ያጣመመ ሰው ምናምን በጣም ነው ይደብረኝ እና ባ በብረት ቀልድ ያቀርብ ባቡርን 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 ባቡሬ ባቡርን ባቡርን እንግሊዝ ያመጣት የሚፈልግ ሰው አይዞን ماتو ماتو برنا تكيت ارا ماتو ور بتام تنيش نوما اينو لا نغرا ايتا بماتو بر سنسان نو مينسو لايك نا شير ما سبسكرايب ما عرفتو انت ماتو بر تنيش نتاعك يا رغال يا رغال تارغالاچ አቡኒ እዚህ በመጣት ይራሱ ማን ወላይ በጣም ቻንስ ነው ያ ወንደዚህ ውስጥ አው አንደመኑሪ ምንም አላቆም ጭራሽ እንደሚገባ ራሱ አላቀም ያ ነገሩ ተማሪውና ተዝም አይልም ያው ከሱ ወከስ ነው ተማሩ በሄደ ይሄው ተመረቀም መጣ ነው እቺ ነሽ ምትይሉ አባቡር አቤ ግቢ ምክትል ካፒቴን አንቲው ፈረንሳይኛ ፈረንሳይኛ ተነበረ ሂሳብ ሹም በፈረንሳይኛ ሶስ ቼሊ ጋር ሱርቬይ ፋክቶሪ ታኖቪር ኢንስፔክተር ቪ ቪቪ ሱቪ ሻወር ሽንት ቤት ሻወር ሽንት ቤት ኤስ ኢንስፔክተሩ ሻኖር ቤት መግባት ክልክል ለምን የሱሪ ደሞ ምከረከረው ነገር ይወጣል ፈረንሳይኛ አታነብም ምክንያት
ያው ቢሮዎች ኢንስፔክተር ሼፍ ዴጋር አው አባላሽት ፈረንሳይኛ ውራድ ውራድ ሂሳብ ሹም ቆያ ፈረንሳይኛ ያነበብኩ ነው መውጫ ሶርቴ ቀላል ነው ትንሽ ነው ከእንግሊዘኛ ዞርም ነው እዚህ ጋር ማየት ትችላላችሁ ታሪክ የግሪክ ቤተክርስቲያን ሰማናባ አረና ወጋገን ባንክ ነው መዝግጁማ እናቃታለን አዩ ቃፊራ ቃፊራ ምን ይላልን እሺ ባለ አይስክሪም ማቀሪያ አይስክሪም ይቃጠል ነበር ይሄ እዚህ ጋር አሶ ናችሁ ድሪዷን መግኘት ትችላላችሁ ሲኒማ ኢምፓየር የመጀመሪያው ባንክ አ አራና አዙ ጋር ጎብኝ ወናት ኢንትራንስ ፒፒ ለገሃሬ ፒፒ ገንደቆሬ ያለቻው ልጅ እዚህ ፒፒ ለገሃሬ ገንደቆሬ ለገሃሬ ቺ ቡና ትላለ በእናት ቦያጎራሲስ ደርሷል እኮ አራሳት እዚህ ጋር መንበር አቤት አቤት አ አቦቹ ወንበር ጸዴ ነው አሀ ሹፌር ነደው ነደው አጥዮ ሰንደመ ይሄን የሆነ ቦታ አይቻለሁ የህንዳውያን ማበረሰብ ትምህርት ቤት ይሄን ደሞ ከዚህ ራስ አየናችሁ ትምህርት ቤት አሊያንስ ኢትዮ ፍራንሲስ ቀፊራ ቀፊራ እና ሳይቻል እዚህ ጋር ደግሞ ይሄ አሸዋ ያሳየናችሁ ነው ወደ አሸዋ መዞር ነምበር 1 አፍር ጎረም በጣም ነው ተምሮ ቲ አንተ ካለብረት በቃ ይሆነልህ ፍርጎ ፍርጎ አይመቸን አይ ጀቦቱ አረ ሲጀምር ፈረንሳይ ሹፌሩ እዚህ ጋር ነው የሹፌሩ ስፓት ናና እዚህ ጋር ሸከ ተፈላስ ተወሰ እዚህ ላይ ወጣ አሁን እንደ አለ እዚህ ጋር ነው እሺ መጣ እቺ ቦታ እንግዲህ ባቡሬ የተባለባ ቦታ ላይ ቁጭ አልኩት እዚሁ ጋር ነው አሉ እንትና ጋሻ በራሞላ እዚሁ ጋር ነው እራሷ ነች እቺ እዚህ ጋር ቆሞ ነው ያን ክሊፕ የሰራው ቁጭ ብለናል እኛ ሰከሰከማ ከብሏ ኦ ያንከታታሚ ነህልናው አንዴዛ ምን ነው የሚሰራው እዚህ አረዛ እቺ ደሞ ካፊ ነበር አዚጋ ባር ምናም ሻይ ቡና ተላለ እዚጋ ቁጭ አንዴ ነው ደቅ ብለ አ እስቲ አንተናም ጭልኛ እናት የሆነች አንድ ማቂያት በቢል ነው እንትን ነው ይሄ ምን ነበር አረንቻታ እኮ በቢል ምናም ነው መጣጣ ያኔ እንደዚህ ማለት ነው አንድ አረንቻታ አንድ አረንቻታ ቀብኝ ድንጋይ ነው ደግሞ አስፋ አረንቻ አሳ ፏፏ
አይነት መስኮት ወቆት በየደጣሁት ካፌ ፋፋ አረንቻታ መታራሹ ሙላሰስ ይዛ ለጋር ያለው አዳማ ምሮ ሙላሰስ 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 ማለት በስኳርና በእንት ማለት ያለው ሻንኮራ እንዲሰራበት አራ አይደለም ባክ በሚዝ ለገለገው በኋላ ተረፈ ምርት ነው ባክ አኮ ምሮ ተቀሙ ነው እኮ ሙላሰስ እንትን ይችላል ይበለ ከክሽከለም ማን ነው ላይ ይበለ እሱ ነው የሚያመጣው ማን ሰባት ሳፋሪዎች መውጫ በዚህ ጋር በላ በዚህ ጋር ተወጣለ ማለት ነው ወርውጭ አርፈናል ወለን እናስብ ነው ይወጣ ከዚህ ጋር ነባቡና እየጠጣ ነው አራሳን ነው ደባቡሩ እየጠበቀ ነው ቀንዲያነ ከንቲ ባብራደ ውዱል በቃ እንዲ ህዝቡ ፈታ ይላል ፈታ አኛ እንኳን ሌላውን ቀራሱ ለመሻገር መከረ ታሪካዊ ካፌ ስር ነው ያለው ነባ ያው ፍርጎ ስር ነው ቡና እንደጥ በፊት የመድር ባቡር ሾፌሮች እዚህ ስር ነበር ይላሉ ፍርጎ ስር ባቡር ስር ዝምት ያለሽ እንደ ቡና ሳይጠጣ ታስቀርጫለሽ አሰይ አሰይ ይቀርጽ አልቀም ቢቀርጽ ቢቀርጽ ሰንሶ መጥቶ ቀርጿ ከነሳ ተላለ ባቡ አዚኑን ያው ያው ሸከተፍ ሸከተፍ ይያለ አንገሪ ከፍት ሆነ በመክናት ነፋስና ይወሰርን እንዴ ሶር ሶር ኢንተር ኢንተር ይሄርነ ትራል ተነስተዋል ካረንጅ አለ አጭ ካፌ ነገር ነው ተመሰለ ፎቶ እየተነሱ ካሜራማን ነው ያለው ካላክስ ያረገ ነው ነው አሃ ነባ ወጣ ነው አሁን ለሰዳችን ነው መገለ ጀመርነው አዎ ይሄን ሳሰምቷል ትራክስ አርጓል ወደ መንገድ ለገባ ሽልሌ ደሞ አግረ መንገራችንም ደሞ አዲስ ሰው ታወቀነ እዚህ ጋር እነሱም ቱር ሊያረጉ ነው የመጡት ያ ማይስ ሽካይ ተናፋ ያዘው ግሌ መንግስት የግል እ የመንግስት ማስቀምጣለሁ አብሽ አንድ ሰዓት ነው የሚሆነው የዛሬው ቪዲዮ አየርን ነው እንግዲህ
አላውቅም ምን ሆነ ነው መቼ ማለት ሸከተፍ ሸከተፍ ያለ እሳት እየተፈ እሳቱስ ነባ እሳት አይተፈም እሳት የለም ተንጠልጠል ቢፖ ሳይከፍል እየተንጠለጠለ ነው በነፃ ሰው በነፃ ይንጠለጠላል እንግዲህ ካሜራማ
የድሬዳዋ ኤርፖርት እንግዲህ ይሄ ነው። ኤርፖርት ያው ኤርፖርት የሀገር ውስጥ አዲስ አበባ ነው። ከዚህ ነው ድሬዳዋ ኤርፖርት ኤሮፕሌን እንደምታዩት እንግዲህ ፕሌኖች አሉ ና ፕሌን እዚያ አካባቢ ጥንቃቄ ማድረግ አለባቸው። በጣም እሾክ ይበዛል። ጀቶችም አሉ። ከነባ ጋር ተጠፋፋን። በቃ ካሜራማን ሆኖ ቀረሱ። ሁለት አመት ነው የሰሩት እዚህ። ሁለት አመት ከላከለ። አሁን ጦረታ ላይ ነው። ታሁን ሹፌር ነበሩ በፊት። ሹፌር ሁለት ፈራሽ ባቡር ላይ ፈረንሳይኛ ይችላል። ትኬት ቆረጣ ስትኒ ማሳ ጀማን ደፍር ሲፐር ሰማ ቤዜማ ገንዘብ ነው። ቤዜማ ሴንዱራ ማሽላ ማሽላ ቼማ እንደ ፍርስ ሰመንተረፌ ሁሉቴር ምን ማለት ነው እሱ? በፈረንሳይ አለ ሁሉቴር። እሺ፣ እኔ ድሬዳዋ ነው ያለሁት ለማለት አይደለም፣ በፈረንሳይኛ እኔ ድሬዳዋ ነኝ ለማለት ድሬዳዋ ሲያባ ድሬዳዋ ፈረንሳይኛ ለምጃ ሲያሩን
አሁን ጥራ ታወጣለህ አቡ ናዲ ኢብራሂም አቢ ታቢ ፈረንሳይ ዋላዊ ስንት አመት ነው የሰሩት 22 22 አመት ነው እንግዲህ የሰሩት እዚህ ባቡር ላይ ማለት ባቡር ላይ ነው ታወጣለህ ባቡር ላይ ነው ሰራለህ ባፊት ኮንትሮባንድ ላይ ይሰራል አኬ በሽ ይሄ ልብስ ደራርቦ ምናምን በብዛት አዎ ሴቶች አዎ ሴቶች ከዛ ይወርቃል እንደዚህ ይጥላል ይወርቃል አዎ ብዙ ሰው ተሰባብሮ ምናምን ተቦርቷል አዋሽ አዋሽ ሰባት አዋሽ ሁለት መቶ ሀምሳ ያለቀ ባቡር ሰው ሁለት መቶ ሀምሳ ሰው ባቡር ላይ በድልድሉ ተገልብጦ በደል ገብቶ ውስጡ በዚህ መውረጃ ያለ ኦኬ እየወረዱ ውስጥ ከፍ ሁለት መቶ ሀምሳ ሰው ስንት አመት ነው ማለት ኢብራሂም አብርሃም ጃባ ኢብራሂም ጃባ እና ኢብራሂም መክሪያ አበባ ያለ ጊዜ ባቡር ነው ዋና አላፎ ነፍስ ይማር እንግዲህ አላ አላ ወጣ የኔ ሽፍት አይደለም በእናንተ ሽፍት አልነበረም ሌላ ሰው ነው ሁለት ባቡር ነገሮቹ ይህኑ ተቆረጠ ነገራቸው አላ ወጣችሁ ማሽሙን ከዚህ ከእናንት ነው ከእናንት እንግዲህ ከዛ አረጋ ተርፏል ያለ ሽፍታቸው ስላልነበር 250 ሰው ከሞተበት አረጋ ያለ ሰው ብዙ ነገር ያያል አዎ አድሜ ይስጣን እንጂ እና ያለ ነገር እኛ ገጠና ገጠን ተነሳለሁ ተናንተኛ አመት ከከረሻለሁ እንግዲህ አልሐምዱሊላህ የርሶን አድሜ ይስጣን እንግዲህ ረብሰደን ይባለው አዎ ረብ ድልድዩ ባደረለላው ድልድዩ ያለ እዚህ ጋር አዎ ጉማሬ እና ጉማሬ ካርካሮ ካርካሮ ሰንመለሰና ነሷል ያው ድልድሉ ላይ ደርሰናል እንግዲህ ወሸደ ነው አራ አይደለም እንግዲህ ጋሽ ያሉ ድልድይ ይሁንና ይሁን ሰርቶ ድልድዩ እንግዲህ እንደምትሉ አቤት ድልድይ አቤት ድልድይ ገደል ገደል አቤት ዋይልድ ላይፍ ወረዚህ ይሻላል ፀሐይ ሽኒሌ ሊገባ ሽኒሌ እየደረሰ ነው ሽኒሌ እየደረሰ አሾክ አለ አቡ አሾክ እንደ ወጋውት ማ አሾክ እንደ ወጋውት አሾክ አለ እዚህ ጋር ለምዶ አለው ለነገሩ ስንት አመት የሰራሉ ሁሉ ነገር ያሳለፍኩት ብዙ ህይወት አሳልፈዋል እዚህ ቦታ ላይ እዚህ ባቡር ላይ አሁን ሲመለስ እንዴት ነው ይመለሱ ሲዞር ፍየል ኩርባ ኩርባ ዳዋላ ነው በቂት ይመለሳል አዎ ያዞሩታል እንትኑ ይሄ በቃ እንደዚህ ወዳና ይመለሳል ሽኒ ላይ ደርሰናል በቃ አሁን እንዴት ነው የሚያዞሩት ፍርጎን እንደዚህ አይመለስም እንደዚህ በቂቱ ይመለሳል እዛ ጋር ማለት ማን ነው ሹፌር በቃ እንደዚህ ወደኋላ ይመለሳል እንጂ ይሄ አይዞሩ
سما انا يفلكوت بوتا كن الغبالي يا الغبا ازي غا مچرشاو غا نواريو چالو يين متياواچو ميغالارو بيتو چالو اميغرمو نغر ازي غتر است 3 مين دور عند غبي است الله ازي غا كاغازي غا منام نابرو يينورو አጋዚ አለ የሚዳ ያለ ግመል አለ እስካሁን ድረስ ያየ ነው ያላቸው ነው መስራት ይችሉ ነበር የሚበላ ነገር ምና ውሃ ምናም ለምን አሰው አው እዚ ይሸጠ ለማ I'm going to go to the hospital.
ሾም ሊንጠለጠል ነው እየሮጠ ነው። ምንም አይፈሩም በቃ ሲንጠለጠሉ ድፍረታቸው ገራሚ። ሲሮጡ ብታይ ኧረ በለው ሩጫ ያስጠላል። ቪዲዮ ላይ ያሳያለሁ። እንግዲህ ድሬ እዚህ ጋር ምን እንመሳለን? አዎ በቃ ዛሬ የሚገርም ጊዜ ነው ያሳለፈው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ አስታ ላ ቪስታ። የሚገርም ጊዜ ከላይ እኛ ሆነን ከላይ ከጀርባ ከጀርባ ሆነን እንሄድ ነው እኮ ደስ ይላል። ጀርባ ብረቱ ላይ ተንጠልጥለን አይደለም ባቡሩ ላይ ከጀርባ ወጣን ተንጠልጥለን የመጣ ነው። አረ ወላ ደስ ይላል በቃ ደስ ይላል። አረ በጣም አያ ሁለት አመት